የሀገር በቀል ምርቶች በተለይም የሽመና ውጤቶች አሁን አሁን በዘመናዊ መልኩ ተሰርተው ከባህል ውጭ መለበስ ጀምረዋል። ይሁን እንጂ ዋጋቸው ዘመናዊ ተብለው ከሚሰሩት ጋር ሲተያይ ከፍተኛ ለውጥ አለው። አንዳንድ ያነጋገርናቸው ሰዎች መልበስ እንኳን ብንፈልግ የዋጋው ነገር እጃችንን ይይዘናል ብለውናል። አንድ የሴት የሀገር ልብስ ከ3000 እስከ 10000 ብር ድረስ እንደየደረጃው ይሸጣል። በ200 እና በ500 ብር ወጪ ዘመናዊ ልብሶች መገኘታቸው ምርጫችን ወደዛ እንዲያዘነብል ምክንያት ሆኗል ይላሉ። አምራቾቹ ደግሞ ቀንሰን እንዳንሸጥ የክርና ለጥበብ ስራ የሚውሉ ቁሶች ዋጋቸው መጨመሩ እኛንም እጃችንን አስሮናል ሲሉ ምክንያታቸውን ያስቀምጣሉ። የአዲስ አበባ ባህልና ቱሪዝም ቢሮም ለጥበብ ስራ የሚውሉ ቁሶች መወደዳቸው ለዋጋው መጨመር ትክክለኛ ምክንያት መሆኑን ይናገራል። በቢሮው የባህል ዘርፍ ምክትል የቢሮ ኃላፊ አቶ ስዩም ተመስገን ይህን ብለውናል። ትክክል ነው። አሁን እንግዲህ ምናልባት ከተለያዩ ኢሾዎች ጋር በተያያዘ በተለይም ደግሞ አንዳንድ ሎካል ፕሮዳክቶቻችን ኢንዲጂነስ ፕሮዳክቶቻችን በባህሪያቸው ምናልባት ከውጭ የሚመጡ ጥሬ እቃዎችን ጭምር ስለሚያካትቱ ከዛ ጋር በተያያዘ ከውጭ ምንዛሬ ጥረትን ጋር የተያያዘ ሊሆን ይችላል። በተለይ አሁን በአበሻ አልባሳቶቻችን ላይ ወይም ደግሞ በባህላዊ አልባሳቶቻችን ላይ ከፍተኛ የሆነ የዋጋ ንረት እየታየ ነው። አሁን አሁን ታዲያ የፈላጊውን መጨመር የተመለከቱ የውጭ አገር ባለሀብቶች የእኛን ባህል የሆነውን የጥበብ ልብስ በዘመናዊ መንገድ በመስራት በቅናሽ ዋጋ እያቀረቡት እንደሆነ እየታየ መሆኑን ተመልክተናል ይላሉ አቶ ስዩም። ይህንን ኢንዲጂነስ ኖሌጅ እውቀት፣ አገር በቀል እውቀት ሌሎች የውጭ ሀገር ሰዎች ቻይናዎች በተለይ በራሳቸው መንገድ ሰርተው በጣም በቀለለ ዋጋ በ1000 ብር እና ከዛ ባልዘለለ ሁኔታ ከተማችን ውስጥ ከፍተኛ የሆነ ሽያጭ እና መግዛት ሲከናወን እንመለከታለን እና የሀገር በቀል ጥበቦች የፈሰሱባቸው ምርቶች ዋጋቸው ይጨምራል። ቢሆንም በእቃ አቅርቦት ችግር የሚኖረውን ዋጋ ግን በውይይት መፍታት ይገባል ያሉት ደግሞ በባህል ቢሮ የባህል እሴቶች ኢንዱስትሪ ልማት ዳይሬክተር ወይዘሮ አዳነች ካሳ ናቸው። የሀገር በቀል ጥበቦች የፈሰሱባቸው ምርቶች ዋጋቸው ይጨምራል፣ ምንም ጥርጥር የለውም። ግን ዋጋቸው እየጨመረ ከነዋሪው እያመለጡ መውጣት የለባቸውም። በሀገራችን አሁን ክር እየተመረተ አይደለም። ድሮ አልፎ አልፎ ባሉ ፋብሪካዎች ይመረት ነበር። አሁን እንደ ጣቃ ነው ከውጭ መጥቶ በሞኖፖል በተወሰነ አካባቢ ብቻ ምርቱ እንደዛ የሚደረገው እና ይሄ የኢትዮጵያ ዲዛይነሮች ማህበርም ሌሎችም የሚያነሱት ነው። ይሄንን ተነጋግረን መንግስት በሂደት የሚያስተካክለው ነው የሚሆነው። ነገር ግን ይሄን ሁሉ ጫና ተቆጣጥረው ይሄን ሁሉ ጫና ተችለው ያመረቱት ሰዎች ደግሞ ምርት እንዲሸጡ መደገፍ አንዱ ነገር ነው። በእውቀቱ ለነበረው የዋጋ ከፍታ ሰየው፣ ነገር ግን በጥሬ እቃ አቅርቦት በሌሎች ምክንያቶች ለሚመጣባቸው ነገር በጋራ ከሌሎቹም አካላት ጋር እየሆንን መፍትሄ እናንተም እኛም ውይይትም አድርገን ጭምር ምንፈታበት ግፊት የምናደርግበት ነው የሚሆነው። በዓላት ሲመጡና ሌሎች ዝግጅቶች ሲኖሩ የሚለበሱትን የጥበብ ልብሶች በዘመናዊ መልኩ ተሰርተው ባዘቦትም እንዲለበሱ ዋጋቸው ባይንር መልካም እንደሆነ ብዙዎች ይናገራሉ። ቻይና የፈላጊውን ብዛት በመመልከት ኢትዮጵያዊ የሆነውን ባህላዊ እደ ጥበብ ወደ ራሷ ለውጣ በአነስተኛ ገንዘብ ወደ ገበያ ማውጣቷ ለኢትዮጵያውያን ሸማኔዎች ትልቅ ፈተና ነውና መንግስት ሊያስብበት ይገባል። እኛም ከንግድ ቢሮና ከሚመለከታቸው አካላት ጋር ትልቅ ስራ ይጠበቅብናል ብለዋል አቶ ስዩም ተመስገን። የሚያመርቱ ሰዎች በተቻለ መጠን ገዢው በሚፈልገው ኳሊቲ ማምረትም ከነሱ ይጠበቃል። በተጨማሪም ደግሞ በገዢው አቅም እንደዚሁ የተለያዩ ፕሮዳክቶችን በገዢው አቅም ማምረት ይጠበቃል። ዞሮ ዞሮ ግን የባህልና ቱሪዝም ቢሮ ብቻም ሳይሆን ሌሎችም የባህልና ቱሪዝም ሚኒስቴርም ጭምር ሌሎች የባለድርሻ አካላት በተለይም በዘርፉ የተሰማሩ የባለድርሻ አካላት የዚህ ጉዳይ ባለቤቶች ናቸውና ተከታታይ ስራዎችን ይጠይቃል። አለበለዚያ ነገሮች በዚህ የሚቀጥሉ ከሆነ አሁን ባለው ሁኔታ በአጭር ጊዜ ውስጥ ይንገልፍ ልንሆን እንችላለን እና ይሄ ደግሞ በዚህ በሀገር በቀል ምርቶቻችን ላይ የራሱ የሆነ አሉታዊ ተጽዕኖ ያሳድራል የሚል ስጋት እኛ ጋም አለ። ቢሮው ይህንንና ሌሎች የእደ ጥበብ ውጤቶችን ለማስተዋወቅ በስድስት የከተማዋ አደባባዮች ሀገሬ በሚል ርዕስ ከትናንት ጀምሮ አውደ ርዕይ ያዘጋጀ ቢሆንም በቻይና የተመረተው የኢትዮጵያን ባህላዊ ጥበብ አምሳያ ለገበያ ወጥቶ ተመልክተናልና ክፍለ ከተሞች ለተሳታፊዎች በቂ መረጃ ባለመስጠታቸው ዓላማውን እንደሳተ አሁንም ቀሪ 4 ቀናት ይቀራሉና የማስተካከያ እርምጃ እንዲወሰድ እንጠቁማለን።